ሰላም ውድ አድናቆች ቤተሰቦች፣ እንዴት ናችሁ? አድናቆች ክፍሌ ይባላሉ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ እጅግ የሚጠቅሟችሁን ወደ 10 የሚጠጉ ኤአይ ወይም አርቲፊሻል ኢንተለጀንስ ዌብሳይቶችን አስተዋውቃችኋለሁ ማለት ነው። እነዚህ ዌብሳይቶች ግማሾቹ ማለት ነው ማንኛውንም ተማሪ ከሆናችሁ ጥያቄ ሊሰሩላችሁ የሚችሉ ናቸው። እንደዚሁም ኮንቴንት ክሬተር ከሆናችሁ ደግሞ ፎቶ ባክግራውንድ የሚያጠፉላችሁ፣ ቪዲዮ በነፃ ኤዲት የሚያደርጉላችሁ በጣም ሰፋ ያለ አማራጭ ነው ያለው ማለት ነው። ስለዚህ አስሩንም አንድ በአንድ ካጠቃቀማቸውን ጭምር አሳያችኋለሁ። ከዛ በፊት ቻናሉን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ እንድትጀምሩ ለመጠየቅ እወዳለሁ ማለት ነው። አሁን በቀጥታ ወደ መጀመሪያው እንሄዳለን ማለት ነው። የመጀመሪያው ምንድን ነው? ብሮዘራችሁ ጋር ትመጡና የምትጠቀሙበት ጋር ሪሙቭ ቢ ዶት ጂ ብላችሁ ትጽፋላችሁ። እንደምትመለከቱት ይሄ ነው ማለት ነው። ሪሙቭ ዶት ቢ ጂ ብላችሁ ትጽፋላችሁ። ይሄኛው ማንኛውንም ባክግራውንድ ከፎቶችሁ ላይ ሪሙቭ የሚያደርግላችሁ ነው ማለት ነው። እንደምትመለከቱት ከፍቷል ማለት ነው። ይሄኛው ነው አሁን ምንድን ነው የምታደርጉት? እንደምታዩት 100% ፍሪ ነው ማለት ነው። አውቶማቲካሊ ነው የሚያጠፋልን። እዚህ ጋር ኢሜጃችሁን ድራግ አድርጋችሁ ማምጣት ትችላላችሁ፣ ጎትታችሁ ማለት ነው። ወይም ደግሞ እዚች ጋር ከመጣችሁ በኋላ አፕሎድ ኢሜጅ የሚለውን ክሊክ ታደርጋላችሁ። እኔ አሁን እዚህ ጋር የምትመለከቱት ፎቶ አለ ማለት ነው። ከዚህ ላይ ነው ሪሙቭ ማድረግ የፈለግኩት። ኦፕን እለዋለሁ። እንደምትመለከቱት በሰከንዶች ውስጥ ባክግራውንዱን ከጀርባ ያለውን አጥፍቶልኛል። ከዛ ይህንን በፈለግኩት ኳሊቲ እዚህ ጋር እንደምትመለከቱት ዳውንሎድ አድርጌ ለምፈልገው ነገር መጠቀም እችላለሁ ማለት ነው። እንደዚሁም ጽሁፎችን ማስገባት ትችላላችሁ። እንደዚሁም ደግሞ ይህን ባክግራውንድ ካጠፋችሁ በኋላ አዲስ ባክግራውንድ ማስገባት ትችላላችሁ። አዲስ ባክግራውንድ ለማስገባት ምንድን ነው የምታደርጉት? እዚች ጋር መጣችሁ፣ ኤዲት የምትለዋን ትነካላችሁ። ከዛ እንደምትመለከቱት በጣም ሰፊ ባክግራውንዶች እዚህ ጋር ያሳየናል ማለት ነው። ፕሪቪው ያሳያችኋል። እናንተ የተመቻችሁ ላይ ክሊክ ታደርጋላችሁ። እንደምታዩት ወደ ታች እያደረጋችሁ ስትሄዱ በጣም ሰፊ አማራጮችን ነው የምታገኙት ማለት ነው። እንደምትመለከቱት እኔ ይሄኛውን መርጫዋለሁ ማለት ነው። ከዛ በኋላ ጨርሻለሁ ብዬ ካሰብኩኝ እዚህ ጋር መጥቼ ዳውንሎድ ማድረግ እንችላለን በጣም በቀላሉ። ሁለተኛው ደግሞ ምንድን ነው? በጣም ዘርፈ ብዙ ጥቅም ነው ያለው ማለት ነው። በውስጡ ብዙ ነገር ነው የምታገኙት። 123apps.com ይባላል። እሱንም እዚህ ጋር መታችሁ ታይፕ ታደርጋላችሁ። 123apps.com ብላችሁ ከገባችሁ በኋላ ሰርች ታደርጉታላችሁ። ከዛ የምትመለከቱት መጀመሪያ ላይ ያለው ነው ማለት ነው። ከዛ እሱ ላይ ክሊክ ስታደርጉበት እንደምትመለከቱት ወደዚህ ያመጣችኋል። በጣም ብዙ ጥቅም ነው ያለው። ቅድም እንዳልኳችሁ ቪዲዮ ቱሎችን በተመለከተ አሁን እዚህ ጋር የምታገኙት በጣም ሰፊ ነው። ቪዲዮ ኤዲት ማድረግ ያለው፣ ስክሪን ሪከርድ ማድረጊያ፣ ይሄ ደግሞ ከቴክስት ወደ ስፒች መቀየሪያ ሰፊ ነው። ዝቅ ስታረጉት ደግሞ ከድምፅ ጋር የተገናኙ ነገሮች፣ ኦዲዮ መቁረጫዎች አሉት። ቮሊዩም መጨመሪያ መቀነሻ አለው። ወርታይ ስትመጡ ደግሞ ፒዲኤፍ ጋር የተያዙ ነገሮች አሉ ማለት ነው። ለምሳሌ ከፓወርፖይንት ወደ ፒዲኤፍ መቀየር ሊሆን ይችላል፣ ከፒኤንጂ ወደ ፒዲኤፍ። እንደምታዩት የምንፈልጉት ጋር መታችሁ እናንተ ክሊክ ማድረግ ብቻ ነው የሚጠበቅባችሁ። ኮንቨርተር ጋር ደግሞ ስትመጡ ኦዲዮ ኮንቨርተር፣ ቪዲዮ ኮንቨርተር አለ፣ ሰፋ ያለ ነው። እዚህ ጋር መጠቀም ትችላላችሁ። ያው ለእናንተ ለማሳየት ለምሳሌ ቪዲዮ ኤዲተር የሚለውን ሊንክ አሁን አላሳያችሁ። ቪዲዮ ጋር ከመጣ በኋላ ይሄኛው ነው ማለት ነው። ክሊክ እናደርግበታለን። እንደዚህ ማስታወቂያዎች ይመጣሉ። ማስታወቂያውን ማጥፋት ትችላላችሁ። እንደምታዩት ቀጥታ ወደዚህ ነው የሚያመጣችሁን። ያሁን ለሳምፕል እዚህ ጋር ቅድም ያስገባኋቸው ነገሮች ነበሩ ማለት ነው። እናንተ አሁን አዲስ ፕሮጀክት መጀመር ከፈለጋችሁ ኒው ትላላችሁ። ከዛ በኋላ እንደምታዩት እዚህ ጋር ሁሉም ነገሮች ቪዲዮ ኤዲት ማድረጊያ ላይ የምታገኟቸው አብዛኞቹ ነገሮች እዚህ ታገኛላችሁ። ከዛ ኤዲት ማድረግ የፈለጋችሁትን ቪዲዮ ድራግ አድርጋችሁ ማምጣት ይቻላል። ካልሆነ ደግሞ እዚህ ጋር መታችሁ አድ ፋይል የሚለውን ክሊክ በማድረግ ማምጣትም ትችላላችሁ። እኔ አሁን ለሙከራ እዚህ ጋር አንዱን ዝም ብዬ ላስገባና ላሳያችሁ። ኦፕን እለዋለሁ። ከዛ በቀጥታ እዚህ ጋር ይገባል ማለት ነው። እንደምትመለከቱት ገብቷል ማለት ነው። ከዛ እዚህ ጋር ገብታችሁ የፈለጋችሁትን ኤዲሽን እላው ላይ መስራት ትችላላችሁ ማለት ነው። ከዛ ስጨርሱ ኤዲት አድርጋችሁ እዚች ጋር መታችሁ ሴቭ ታደርጉታላችሁ። ሶስተኛው ላይ ደርሰናል። ሶስተኛውም በጣም ወሳኝ የሆነ ኤአይ ነው ማለት ነው። እሱ ደግሞ ምንድን ነው? ለምሳሌ የተለያየ ኢሜጅ ይኖራችኋል። ከዛ ላይ የማትፈልጓትን ፓርት ብቻ ቆርጣችሁ ለማውጣት የምትጠቀሙበት ነው። እሱ ደግሞ ክሊንአፕ ዶት ፒክቸርስ ይባላል ማለት ነው። ስለዚህ ክሊንአፕ ዶት ፒክቸርስ ብላችሁ ትጽፋላችሁ። ከዛ በኋላ ሰርች ታደርጉታላችሁ። እንደምትመለከቱት ከፍቷል፣ ይሄ ነው ማለት ነው። ሪሙቭ ኤኒ አንዋንትድ ኦብጀክት ይላል እዚህ ጋር። እንደምትመለከቱት የማትፈልጉትን ነገር በሙሉ ማጥፋት ትችላላችሁ። በሰከንዶች ውስጥ ያጠፋላችኋል። እዚህ ጋር መታችሁ ኢሜጃችሁን ክሊክ በማድረግ ማምጣት ይቻላል። ድራግ አድርጋችሁ መውሰድ ይቻላል። እኔ አሁን ክሊክ አድርጌ ላምጣው። እኔ አሁን እዚህ ጋር የምትመለከቱትን አንድ ኢሜጅ ላስገባና እንደ ሙከራ ላሳያችሁ።
እንደምታዩት ኢሜጁ በዚህ መልክ ገብቷል ማለት ነው። አሁን ይህን ፓርት ካልፈለኩትና ማጥፋት ከፈለኩ ምንድን ነው የምናደርገው? እዚች ጋር መተን ኮንቲኒው ዊዝ ኤስዲ የሚለውን ትነኩታላችሁ ማለት ነው። መጀመሪያ ላይ ከሆነ በተለይ ከዛ በኋላ እቺ ቢጫዋ እንደምትመለከቷት መታለች። እቺ የምትነካው ነገር እንዳለ ይጠፋል ማለት ነው። ከዛ በኋላ ለምሳሌ ይሄኛው እንደዚህ ላርግና እንደምታዩት ሙሉ በሙሉ እየቀባሁት ነው። የቀባሁት ነገር በአጠቃላይ የሚጠፋ ነው ማለት ነው። እንደምትመለከቱት በዚህ መልክ ሙሉ በሙሉ አጥፍቼዋለሁ ማለት ነው። ለውጡን ለማየት አሁን ወደኋላ መልሼ ባሳያችሁ፣ መጀመሪያ እንደዚህ ነበረ፣ ከዛ ግን ሙሉ በሙሉ አጥፍተነዋል ማለት ነው። ከጥፍታችሁ የፈለጋችሁት አይነት ኢሜጅ ሲመጣላችሁ ከዛ እዚህ ጋር መታችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። አራተኛው ላይ ደርሰናል። አራተኛው ደግሞ አውቶ ድሮ ይባላል ማለት ነው። እናንተ ራፍ የሆነ ዝም ብላችሁ የሆነ ነገር ትሞክሩለታላችሁ፣ እሱ ከዛ ጋር ተመሳሳይ የሆነ አሪፍ ስዕል ያመጣላችኋል ማለት ነው። እሱንም ሰርች ማድረጊያ ጋር መታችሁ አውቶ ድሮ ብላችሁ ትጽፋላችሁ። እንደምትመለከቱት ተከፍቷል። ከዛ እዚህ ጋር አውቶ ድሮ የምትላለች በዚች ነው የምስሉት ማለት ነው። ከዛ እዚህ ጋር እናንተ ደስ ያላችሁን ነገር ትስላላችሁ፣ እሱ ትክክለኛውን ያመጣላችኋል። ለምሳሌ እኔ እንደዚህ አድርጌ ኳስ ለመሳል ከሆነ ያሰብኩት እንደዚህ እያረኩኝ እሞክርለታለሁ ማለት ነው። ከዛ እሱ ከላይ ተቀራራቢ ነገሮችን እዚህ ጋር እንደምትመለከቱት ያመጣል። ምንድን ነው የፈለግከው ብሎ ማለት ነው። እንደምታዩት ኳስ መታለች። እቺን መጥቼ ክሊክ ሳረግ ወደ ቀጥታ ወደ ኳስ ቀይሮልኛል ማለት ነው። እዚህ ጋር ደግሞ ለምሳሌ ወፍ ወይም ዶሮ ነገር ደግሞ ከፈለኩኝ እንደዚህ አድርጌ ሞክራለሁ ማለት ነው። ከዛ እሱ ፐርፌክት የሆነውን ምንድን ነው የፈለግከው ብሎ ቅድም ልክ እንዳደረገልን ያመጣልናል ማለት ነው። እዚህ ጋር እንደምትመለከቱት በጣም የራቀ ሙከራን ያረኩት ነገር ግን ተቀራራቢ ነገሮችን እዚህ ጋር አምጥቶልኛል። ከዛ ለምሳሌ እኔ የፈለግኳት ቺኛዋን ከሆነ መትቼ እርግብ ነገር ነች፣ ክሊክ አረጋታለሁ። እንደምታዩት እርግብ አግኝቻለሁ። ከዛ ደግሞ እዚህ ጋር መትቼ የራሴን ነገር መጨማመር እችላለሁ ማለት ነው። አምስተኛው ላይ ደርሰናል። አምስተኛው ደግሞ ክራዮን ይባላል። እሱንም ሰርች ባርጋ መታችሁ ትጽፋላችሁ። እንደምታዩት ይሄኛው ነው፣ ክራዮን ዶት ኮም ይላል። ከዛ እሱንም ሰርች ታደርጉታላችሁ። እንደምትመለከቱት ይሄኛው ደግሞ ምንድን ነው፣ እናንተ ቴክስት ነው የምጽፉለት። ከዛ እሱ ለምታስገቡለት ጽሁፍ ስዕል ያመጣላችኋል ማለት ነው። እዚህ ጋር የምትመለከቷቸውን የተለያዩ ስዕሎች አሉ፣ በዚህ መልክ የተሰሩ ናቸው ማለት ነው። እዚች ጋር መታችሁ እናንተ ታይፕ ማድረግ ወይም ሀሳባችሁ ውስጥ ያለውን ነገር መግለጽ ነው የሚጠበቅባችሁ ማለት ነው። እሱ ከዛ ተቀራራቢ ነገሮችን ያመጣላችኋል። ለምሳሌ እኔ ዶግ አልኩት፣ ከዛ እዚህ ጋር መጥቼ ድሮ ለዋለሁ ማለት ነው። እንደምታዩት እየሳለልኝ ነው ማለት ነው። እስኪጨርስ እንጠብቀዋለን። ስድስተኛው ላይ ደርሰናል። ስድስተኛው ደግሞ ፒክስለር ዶት ኮም ነው ማለት ነው። ይሄ ደግሞ ልክ እንደ ፎቶሾፕ ፎቶችሁን በጣም በጥራት ኤዲት የሚያደርግላችሁ ቦታ ነው ማለት ነው። እንደምትመለከቱት እዚህ ጋር ፍሪ ኦንላይን ፎቶ ኤዲተር ኤአይ ይላል ማለት ነው። እዚህ ጋር ሁለት አይነት አማራጭ አላችሁ፣ ስታርት ዲዛይን ፕሮጀክት እና ስታርት ፎቶ ኤዲቲንግ ብላችሁ በሁለቱም መጀመር ይቻላል። ከዛ እዚህ ጋር እንደምትመለከቱት ኩዊክ ኤንድ ኢዚ የሚል አለ፣ ሁለቱንም መጠቀም ትችላላችሁ ማለት ነው። አሁን ስታርት ፎቶ ኤዲቲንግ የሚለውን ይሄኛውን ከፍተዋለሁ። ከዛ እንደምትመለከቱት ኦፕን ኢሜጅ ካላችሁት የራሳችሁን ኢሜጅ ታመጣላችሁ። ክሬት ብላችሁን መጀመር ትችላላችሁ። አሁን ክሬት ኒው ልበለው። ከዛ የምትፈልጉበት እዚህ ጋር እንደምትመለከቱት ስታንዳርዶቹ አሉ ማለት ነው። ሶሻል ሚዲያ ፖስት ከሆነው እዚህ ጋር እንደምታዩት 1080 በ1080 ይላል። እሱን ነካዋለሁ። ከዛ ክሬት እለዋለሁ ማለት ነው። በዚህ መልክ አዘጋጀነው በኋላ ኢሜጃችንን እዚህ ጋር ነው የምናመጣው። እሱን ለማምጣት ፋይል ትላላችሁ። ከዛ ኦፕን ኢሜጅ ትሉና በቀጥታ ማምጣት ትችላላችሁ። እኔ አሁን ከመጡልኝ ኢሜጆች ውስጥ እዚኛው ጋር አንደኛውን ልምረጠው እንዳልኳችሁ እንደ ምሳሌ ስለሆነ ማለት ነው። ከዛ እዚህ ጋር በቀጥታ ያስገባዋል። ከዛ እዚህ ጋር እንደምትመለከቱት ፎቶ ኤዲት ማድረጊያ ሶፍትዌሮች ላይ የምታገኟቸውን ነገሮች አብዛኞቹን ታገኛላችሁ ማለት ነው። ላው ላይ ስትቆሙ ያብራራላችኋል። አሁን እዚህ ጋር ብቀባ እንደምትመለከቱት ከት ማድረጊያ ነው ይላል፣ ክሮፕ ማድረግ ነው ይላል ማለት ነው። ስለዚህ በዚህ ጋይድ እየሆናችሁ መስራት ትችላላችሁ ማለት ነው። ሌላው ደግሞ ሚክሶ ይባላል። ሚክሶ የሚጠቅመን ደግሞ ምንድን ነው? ምንም አይነት የኮዲንግ እውቀትም ሳያስፈልገን በሰከንዶች ውስጥ ዌብሳይት ክሬት ለማድረግ ነው ማለት ነው። እንደምታዩት ይሄ ነው ሚክሶ ብላችሁ ሰርች አድርጋችሁ ትገባላችሁ። ከዛ በኋላ መግለጫ ስጡ ነው የሚላችሁ። እዚህ ጋር ሰፋ አድርጋችሁ ስለምሰሩት ነገር እናንተ ማብራሪያ ትሰጡታላችሁ ማለት ነው። ከሌላም ቦታ ኮፒ ፔስት አድርጋችሁ ማምጣት ትችላላችሁ። ከዛ በኋላ ጀነሬት አድርግልኝ ትሉታላችሁ ማለት ነው። አሪፍ ዌብሳይት ወዲያው ዲዛይን ያደርግላችኋል። ሌላው ደግሞ ሌክሲካ ዶት አርት ነው። እሱም ቅድም ካየነው ጋር የተቀራረበ ነገር አለው ማለት ነው። ጽሁፍ ነው የምታስገቡለት፣ ከዛ ያን ነገር ወደ ኢሜጅ ይቀይርላችኋል። አሁን እዚህ ጋር እንደምትመለከቱት ምን አይነት ኢሜጅ ነው የምትፈልጉት ይለናል። እዚህ ጋር እኛ እንነግረዋለን ማለት ነው። ከዛ ልክ የነገርነውን ያመጣልናል። እንደዚሁም ደግሞ እዚህ ጋር ትመጣላችሁ፣ የምትመለከቷት የፎቶ ምልክት አለች። አሁን እሷን ስነክታችሁ እናንተ የሆነ ፎቶ አምጥታችሁ እዚህ ጋር ስጭኑለት ከእሱ ጋር ተቀራራቢ ፎቶዎችን ያመጣላችኋል። ለምሳሌ ላሳያችሁ፣ እንደዚህ ነካሁት። ከዛ እዚህ ጋር ከምትመለከቷቸው ኢሜጆች ውስጥ ለሳምፕል ይችኛዋን ላስገባት። ከዛ ኦፕን እለዋለሁ ማለት ነው። እንደምትመለከቱት እዚህ ጋር በቀጥታ ይጭነው እና ከዚች ጋር ተመሳሳይ ነገሮችን እዚህ ጋር ሰርች እያደረገ ነው። ትጠብቁታላችሁ ማለት ነው።
እንደምትመለከቱት ከአንድ ሺህ በላይ ፎቶዎችን በዚህ መልክ ኤዲት አድርጎ አምጥቷል ማለት ነው። ስለዚህ እነዚህንም እየወሰዳችሁ መጠቀም ትችላላችሁ። ሌላው ደግሞ እዚህ ጋር የምትመለከቱት ስክሪብል ዲፊውዥን ይባላል ማለት ነው። ይሄ ደግሞ ለምንድን ነው የሚጠቅመን? የሆነ ስዕል እናንተ ትሞክሩለታላችሁ፣ እሱ ከዛ ወደሚታይ ወይም ደግሞ ወደ ትክክለኛ ፎቶ ይቀይርላችኋል ማለት ነው። አሁን የኛውን ክሊር ልበለውና ላሳያችሁ። እዚህ ጋር አሁን እንደ ሳምፕል ነው። እዚህ ጋር ልምጣና እንደዚህ ክብ ነገር ልሰርና ላሳያችሁ። አበባ ነገር እየሳልኩ ነው። እንደዚህ ካለኩኝ በኋላ እዚህ ጋር ሄጄ አሁን ጎ ብለው ያመጣልኛል። ነገር ግን እዚህ ጋር እንደምትመለከቱት ኪወርዶች ደግሞ መስጠት ትችላላችሁ። ለምሳሌ መስራት የፈለኩት እኔ ፍላወር ነው ብዬ እንደዚህ ፍላወር ብዬ እነግረዋለሁ ማለት ነው። ከዛ በኋላ ጎ እለዋለሁ። እንደምትመለከቱት እዚህ ጋር በጣም የሚያምር አበባ አምጥቶልኛል። ቅጠሎቹ እዚህ ጋር አራት ናቸው፣ እኔም የሰጠሁት አራት ነበር ማለት ነው። በተመሳሳይ አሁን ማጥፋት ስትፈልጉ ክሊር ትላላችሁ። ከዛ በኋላ እዚህ ጋር ደግሞ እንደምሳሌ ልምጣና ላሳያችሁ። አሁን እዚህ ጋር እንደ ኳስ ነገር ነው የጀመርኩት ማለት ነው። እንዲህ ካረኩ በኋላ አሁን ይሄ ወደ ኳስ የቀረበ ነገር ነው። ነገር ግን እንደዚህ አይነት ቅርጽ ኖሮት ውሻ ቢሆን ነው የፈለግኩት። እዚህ ጋር መጣና ዶግ ብዬ እሰጠዋለሁ ማለት ነው። ከዛ ጎሎዋለሁ። እንደምታዩት አሁን ይሄን ኢሜጅ ወደ ዶግ እየቀየረልኝ ነው ማለት ነው። ስለዚህ እንጠብቀዋለን። እንደምትመለከቱት በዚህ ቅርጽ ውስጥ ያለ የውሻ ምስል አምጥቶልኛል። እናንተ እንዲህ ያደረጋችሁ ጭንቅላታችሁ ውስጥ ያለውን ነገር ወደ ስዕል እየቀየራችሁ ማየት ትችላላችሁ ማለት ነው። ከዛ በኋላ ይሄን ነገር መውሰድ ስትፈልጉ ደግሞ እዚች ጋር ትመጣላችሁ። ከስር ፕላስ ምልክት አለች። ከዛ ሴቭ ትሉታላችሁ ማለት ነው። ኮሌክሽን ውስጥ ከዛ ታገኙታላችሁ። የመጨረሻው ደግሞ ምንድን ነው? ቅድም የቪዲዮ መጀመሪያ ላይ እንደምታስታውሱ ዛሬ ያስኩላችሁ ብዬ ሳስተዋውቃችሁ ማለት ነው ለተማሪዎችም የሚጠቅም ነገር እንዳለው ነግሬያችሁ ነበር ማለት ነው። አሁን ማንኛውም ጥያቄ ሊኖራችሁ ይችላል። ያን ጥያቄ በፈለጋችሁት መንገድ በጣም በቀላሉ ይሰራላችኋል ማለት ነው። አሳይመንት ጨምሮ ማንኛውም ነገር ይሰራላችኋል። ከወዲሁ ግን ለአንድ ነገር ልላችሁ የምፈልገው እዚህ ጋር አሁን አሳይመንቱን እሱ በጠቅላላ ይሰራላችኋል። ነገር ግን ቼክ ለማድረጊያ ብትጠቀሙ ጥሩ ነው ማለት ነው። ምክንያቱም ሁሉንም እሱ ላይ ካሰራችሁት እናንተ ጋር የሚቀር እውቀት ስለማይኖር እንደ ማረጋገጫ ብትጠቀሙበት ለማለት እወዳለሁ። አሁን ቀጥታ ወደ እሱ እንሄዳለን። ምንድን ነው ጂፒቲ ጎ ይባላል ማለት ነው። ልክ እንደ ቻት ጂፒቲ ነው። እዚህ ጋር መታችሁ ጂፒቲ ጎ ብላችሁ ትጽፋላችሁ። እንደምትመለከቱት ይሄ ነው ማለት ነው። ቻት ጂፒቲ ፍሪ ኮምባይንድ ሰርች ኤንጂን ይባላል። ከዛ እሱ መታችሁ ክሊክ ታደርጉበታላችሁ። እንደምትመለከቱት አሁን እዚህ ጋር ጥያቄያችሁን ለመመለስ ዝግጁ ነው ማለት ነው። ማንኛውንም ጥያቄያችሁን እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። አሁን እኔ እንደ ሳምፕል እዚህ ጋር የፊዚክስ ጥያቄዎችን ሰርች አድርጌ ያመጣኋቸዋሉ። እነሱን እንሰራና አብረን እናያለን ማለት ነው። ለምሳሌ እንደዚህ አይነት ነገሮችን ቲዎሪዎችን በጣም በቀላሉ ይሰራል፣ ካልኩሌሽኖችንም ጭምር ይሰራላችኋል ማለት ነው። ስለዚህ እዚህ ጋር ልምጣና ይሄን ፔስት አድርጌ ላሳያችሁ። እናንተ ጥያቄያችሁን መጻፍ ትችላላችሁ። እንደምትመለከቱት ጥያቄን ሳስገባ ከዚህ ጋር የተያያዙ እሱ በጣም ሰፊ ጥያቄዎችን ሌሎችም ያመጣል። እኔ ግን የፈለግኩት እችኛዋን ብቻ ስለሆነ አስክ ጂፒቲ የሚለውን እነካለታለሁ ማለት ነው። ከዛ ጠይቆ ወዲያው በዘጠኝ ሰከንድ አካባቢ ውስጥ ያመጣላችኋል። እንደምታዩት እዚህ ጋር በጣም ሰፋ ያለ ማብራሪያ እየሰጠኝ ነው ማለት ነው። ኢነርጂ እና ፓወር ነበር ልዩነቱን የጠየቁት። በሚገባ እዚህ ጋር በዝርዝር አስቀምጦልናል። ከዛ ይህን ነገር ኮፒ አድርጋችሁ የምትፈልጉትን ቦታ ጋር ወስዳችሁ መጠቀም ትችላላችሁ ማለት ነው። በተመሳሳይ ደግሞ ካልኩሌሽኖችንም ማሰራት ትችላላችሁ። እንደምታዩት ኮፒ የሚላለ ከዚህ ኮፒ ማድረግ ይቻላል ማለት ነው። ለምሳሌ ደግሞ እዚህ ጋር ካልኩሌሽን ነገር አለ ማለት ነው። ይሄ እንደ ሳምፕል ነው። የኬሚስትሪ የማንኛውንም ጥያቄ ማስገባት ትችላላችሁ ማለት ነው። ይሄኛው ሁሉ ሰዱ አሁን ኮፒ ያደረጉ። ከዛ እንዲህ ካስገባም በኋላ አስክ ጂፒቲ የሚለውን እንነካለታለን ማለት ነው። ከዛ በኋላ እሱ ሰፋ ያለ ማብራሪያ ከነ መልሱ ያመጣልናል። ከዛ እዚህ ጋር እንደምትመለከቱት ጥያቄያችን ሰርቶልናል። መልሱም እዚህ ጋር 100 ኪሎ ሜትር ፐር ሀወር እንደሆነ እየነገረን ነው። ምርጫ ውስጥም እዚህ ጋር እንደምትመለከቱት 100 ኪሎ ሜትር ፐር ሀወር የሚላለ ማለት ነው። ሶሉሽን ካለው ቼክ ማድረግ እንችላለን። ሲ ሶሉሽን እንበለው እና እንደምታዩት ሶሉሽኑም እዚህ ጋር ያለው 100 ኪሎ ሜትር ፐር ሀወር ነው ማለት ነው። እዚህ ጋር እንዳልኳችሁ ማንኛውንም ጥያቄ ማስገባት ትችላላችሁ ማለት ነው። ጥንቃቄ ማድረግ ያለባችሁ ግን አሁንም ደግሜ የምነግራችሁ ምንድን ነው፣ ይሄ ነገር ለአሳይመንት ከሰራችሁም በኋላ ደግማችሁ ይህን ቼክ ብታደረጉት ጥሩ ነው እውቀቱ አብሯችሁ እንዲሁም ማለት ነው። ሌላው ደግሞ ምንድነው ኢሲዎችንም ማዘዝ ትችላላችሁ። ለምሳሌ አሳይመንት ስለ የተሰጣችሁ ስለ ኢትዮጵያ ከሆነ ፋይቭ ፋክትስ አባውት ኢትዮጵያ ልንለው እንችላለን። ደስ ያላችሁ ነገር ማስገባት ትችላላችሁ። ዲሌት ላድርገውና እዚህ ጋር ላሳያችሁ። እንደምታዩት ፋይቭ ፋክትስ አባውት ኢትዮጵያ ብየዋለሁ። ከዛ በኋላ ክሊክ ሳደርግ እንደምትመለከቱት ስለ ኢትዮጵያ ሰፋ ያሉ ማብራሪያዎችን ይሰጠኛል። አምስት ስላልኩት አምስት ነው የሚያመጣልኝ ማለት ነው። አሁን ስፔሲፊክ አድርጎ እንደምትመለከቱት
ስድስት ብለው ስድስት ያመጣልኛል። እንደዚሁም ደግሞ ሶስት ፓራግራፍ ብለው ሶስት ፓራግራፍ ያመጣልኛል። ደስ ያላችሁን ነገር እዚህ ጋር ማዘዝ ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወደዳችሁት ላይክ ማድረግ እንዳይረሳ። እዚህ ኢንዲስክሪን ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱም እንድታዩ ጋብዝኳችሁ። አመሰግናለሁ በጣም ቻው።